سلام ቤተሰቦች እንዴት ናችሁ? የዛሬ ታሪክ ነጋሪያችሁ ሃና አሰኛለሁ። የጸሐፊ ፍስሐ ያዜ ካሴ የኢትዮጵያ 5000 ዓመት ታሪክ ከኖስኪያዲ ቅጽ አንደን መሰረት አድርገ የዮዲት ጉዲት ዘመነ መንግስትን ከ842 እስከ 882 በወፍ በረር ለማየት እንሞክራለን። አብራችሁን ቆዩ። የዮዲት ጉዲት ዘመነ መንግስት ከ842 እስከ 882 ዓመተ ምህረት ከአጼ ገብረ መስቀል በኋላ እስከ ዮዲት መነሳት ድረስ በነበረው 313 ዓመት ውስጥ በመሃል ከነብዩ መሐመድ ጋር ስሙ የተነሳው የአክሱም ንጉስ የአርማ ሁለተኛ መጠነኛ ታሪክ ሲታወቅ ከእርሱም በኋላ በአክሱም ብዙ ነገስታት ተከታትለው መንገሳቸው ግልጽ ሲሆን በዘመናቸው የሰሩትን ስራ የሚገልጽ ጽሑፍ ግን ተሟልቶ አይገኝም። ይህንንም ጊዜ የኢትዮጵያን ታሪክ ሲጽፉ የነበሩ ሁሉ የጨለማ ጊዜ ወይም ዳርክ ኤጅ ይሉታል። ነገር ግን ከአክሱም መንግስት ጋር ግንኙነት ያላቸው የቆስጠንጢንያና የአረብ ሀገር ጸሐፊዎች አንዳንድ ጊዜ የየራሳቸውን ታሪክ ከመጻፍ አልፈው የአክሱምን መንግስት ታሪክ ብልጭ እያደረጉ ይጽፉታል። ከእነዚህም የቅርብ ጊዜ ጸሐፊዎች እነ ሩዶልፍ፣ ጄምስ ብሩስ፣ ኤድዋርድ ግላደር እና ሌሎችም የሚገኙበት ሲሆን ከአጼ ገብረ መስቀል ወዲህ ታሪኩን ያቋረጠው ታሪከ ነገስት ደግሞ አልፎ ወይም ዘሎ የዮዲትን መነሳት ይጽፋል። ሲወርድ ሲዋረድ በመጣው በታሪከ ነገስቱና እርሱንም መሰረት እያደረጉና እያሟሉ የውጮቹንም የአገራችንም ጸሐፊዎች እነ ብላቴን ጌታ ህሩይ እና አለቃ ታዬና ሌሎች ስለ ዮዲት ወይም ስለ አስቴር ጥቂት ብለዋል። በቀዳማዊ ሚኒሊክ ዘመን ብዙ የእስራኤል ወገኖች ጎልማሶችና ሽማግሌዎች እንዲሁም ካህናቶች ወደ ኢትዮጵያ መጥተው ህዝቡን ህገ ኦሪት ወይም አስርቱ ቃላትና የሙሴ ህግን እያስተማሩ እንደኖሩና ከዚያ ዘመን በኋላም በነበሩት ጊዜያቶች በየወቅቱ በተለያዩ ምክንያቶች በርካታ አይሁዳውያን ከኢየሩሳሌም ወደ አገራችን መግባታቸውን የተለያዩ የታሪክ መጻሕፍት ያትታሉ። እነዚህ ህዝቦችም ብዙዎቹ ከኢትዮጵያ ህዝብ ጋር እየተጋቡ እየተዋለዱና እየተራቡ ብዙ ዘመን ኖረዋል። በአብርሃ ወሐጽብሐ ጊዜ ደግሞ ፍሬምናጦስ የማርቆስ ወንበር ከተሰኘው ከእስክንድሪያ ክርስትናን ወደ አክሱም ቤተ መንግስት ካመጣ በኋላ የአክሱም ህዝብ ክርስትናን ተቀብሎ ሲኖር እነዚያ ኦሪተ ህግን ሲከተሉ የኖሩት አይሁዳውያን ደግሞ ክርስትናን አንቀበልም ብለው በዚያው በቀድሞ ኦሪት ህግ ብቻ ጸንተው ተቀመጡ። በዚህም የተነሳ የመንግስት ሃይማኖት ሆኖ የታወጀው የክርስትና ሃይማኖት ተከታዮች የበላይነት ይዘውና ቁጥራቸውም እጅግ በዝቶ ነበርና የኦሪትን ተከታዮች መጨቆን፣ ማንገላታትና መበዝበዝ ጀመሩ። ጭቆናውን መቋቋም ያቃታቸው የህገ ኦሪት አማኞች በዘመነ አክሱም በመጀመሪያው በአክሱምና በዙሪያው መሰደድ ግድ ሆነባቸው። ክትትሉ ሲበረታባቸው በጣም እየራቁ በመሸሽ በጎንደር አካባቢ ባሉት በሰሜንና በወገራ በወልቃይት በላስታና በአካባቢው ሰፈሩ። ከእነዚህ ህዝቦች ውስጥም ሙሉ በሙሉ ዘራቸው አይሁድ የሆኑ ሰፊውን ቁጥር ያዙ እንጂ ከመካከላቸው የሀበሻና የአይሁድ ድቅል የሆኑ ህዝቦችም ነበሩ። ይህንኑ ለመለየትም ፈላሻና ሙራ ፈላሻ የሚል መጠሪያ አላቸው። ሙራ ፈላሻ ከሚባሉት ውስጥም ሆነ ፈላሻ ከሆኑ ዘሮች ውስጥም ጥቂት ክርስቲያን አይሁዶች ነበሩ። እነዚህ ህዝቦች ህገ ኦሪትን የሙጥኝ ብለው የራሳቸውን ባህል እንዲያዙ በሽሽት ስለተራወጡ ፈላሻ የሚል ስም ተሰጥቷቸው ኑሯቸውን በአጥቂዎች የመልሶ ማጥቃት ሳይሆን በተቻላቸው አቅም በመከላከል ላይ የተመሰረተ አድርገው መግፋትን ቀጠሉ። የመጀመሪያ ስያሜያቸው ፈላሲ በመባል የሚታወቅ ሲሆን ትርጓሜውም አገሩን ትቶ ሄያጅ ማለት ስለሆነ እነዚህም ወደ አክሱም ሰሜንና ወደ ወገራ ስለተሰደዱ ፈላሲያን ወይም ፈላሾች ተብለው ተሰይመዋል እንጂ ከሌላ አገር በመምጣታቸው አይደለም ፈላሻ የተሰኙት። ይህ የመጨረሻ የተሰደዱበት የሰሜን አገር ተራራማ ስለሆነ በዚህ ስፍራ በሆነው በተፈጥሮ ምሽግ እየተጠቀሙ ሊወጋቸው የመጣውን ሁሉ እየተከላከሉ በሚመልሱበት ጊዜ ከጊዜ ብዛት ቁጥራቸው እየበዛ ኃይላቸው እየበረታ ሄደ። ከዚያም በአንድ መክረው በበላይነት ሊመራቸው የሚችልና ሊያስተባብራቸው እንዲሁም ሊገዛቸው የሚገባው አንድ ሰው ከወገናቸው ለመሾም ተስማሙ። በዚህም መሰረት ከመካከላቸው ጠንካራና ጥሩ ግንዛቤ ያለው እንዲሁም በእውቀቱ የበሰለ ነው ያሉትን ጌዲዮን የሚባል ሰው ተስማምተው በንጉስነት ሾሙት። ይህ ስም የፈላሻ ባለስልጣኖች የማዕረግ ስም ሆኖ ቀጥሎ ነበር።
يفلاشوش نغوس يهونو جيديونم عندت اججيك يتوابتشنا ملكوا يامارا سيت لجنة براتشو السوام بوهالا لا يودي تبلا يتتقراتشو ستون وانا متقر ياسمواغن أستير يميلو نبر يتشن وطاتنا قونجو يهونتشو نيوديتنم زراها ياكو بيميبال يبوغنا غجي ويم يلاستا غجي حيمانوتو كريستياني هونه فلاشنتوان سايمر امر يملكوان وبتنا يقومنوان مامار بيتش عايدو لتدار تمنياتنا بغا بيتش عتساسرو بتدار لنور چالو يوديت بوبتواننا بفكروا إلت إلت يمارا كتشو كريستيانو نيلاستا غجي عبابلاننا أسامنا فلاشنتوان بغلس كمنگرون بلاي يواس بلا بأرسوا حيمانوت بأوريت هج ويم بيهودي هيمانو سراعة الناوغ كاقباتو هلا زراعة ياقوب ينبرون سمون سلامون بميل سم اندي لوات عدرقاتو السم تاسماما بزيا زمن باقسوم زفالة يتك أمتو يأيتيوبيا نغوسا نغست دقناجن يتبالو نبه كزيا قداجن لان دامت نكسو بزيا وقت سلاموتا عمبسا ودم يمي بالو هسان دجو باقباتو تتكتو نكسن ناون يازا يا أقسم من قسم بزي جزي بأججو تدافعون أكبر هسألون نقوسان بالساودم لتعان هسألن كامهون يتنسى إثيوبيان لما استدادر على مجالو نوديت باوكاش جزي بساميننا بلاس تاوراج جايمين وروتن فلاش وچوغن وچوانيزا ودا أقسم قسا قسا نوديت هكريستيانو يلاس تاقجي كتقاب باتوهالا بسوا هسابلنا قطت ترسر باموهالا يتليا يو تقبارو جن مالتن فلاشوج እንደልብ እንዲዟወሩና ሊያጠቋቸው የሚመጡትን ከመከላከል ወደ ማጥቃት እንዲሻገሩ ለከፊል ነጻነት መሰረት ጣለችላቸው በይፋ እንዲዋጉም በር ከፈተችላቸው በዚህም መሰረት ፍላሾች ከዩዲት ጋብቻ በኋላ በባሏ ግዛት በላስታና በአካባቢው ብዙ ክርስቲያኖች ፍላሾችን እንዲፈሩ አደረጋለች አሁንም ወገኖቿን አስከትላ ወደ ህፃኑ ንጉስ ወደ አክሱም ስትገሰግስ የአክሱም መኳንንትና ሹማምን ብዙ መከላከል ሳያደርጉ ህፃኑ ንጉሳቸውን እንዲያዙ ዩዲትን ፈርተው ካክሱም ወደ ሽዋሽሽ በዚህም ጊዜ በ842 ዓመተ ምህረት በአክሱም ነገሰችና በአክሱምና በዙሪያው ያሉትን ሐውልቶች ያፈራረሰች አቤተ ክርስቲያኑ የጾም ቤተ ክርስቲያንን ጨምሮ በአክሱምና በአካባቢው ያሉትን ሁሉ ያቃጠለች በአጠቃላይ የክርስትና መገለጫዎችን ሁሉ አወደመቻቸው ይባላል ከዚህም አልፋ በዚያን ዘመን ልምድ መሰረት የውስጥ ጦርነት እንዳይቀሰቀሱ ተብሎ ተጠብቀው እንዲኖሩ ታስቦ በደብረ ዳሞ ተራራ ላይ በተጠናከሩ ጠባቂዎች ይጠበቁ የነበሩትን ከነገስታት የሚወለዱትንና የመሳፍንት ወገን ወይም ነጋሲያንን ሁሉ ልጆችንም አዋቂዎችንም በጭካኔ ያሳረደቻቸው በየገዳማቱና በየአድባራቱ ተጠብቀው ይቆዩ የነበሩትን ታሪካዊ ሰነዶች ሁሉ በእሳት አመድ አደረገቻቸው በዚህና በዚያ መሰል ጭካኔዋ መሰረትም ዩዲት የተባለው ስሟ ተለውጦ ጉዲት ስትባል አስቴር የሚለው ስሟ ደግሞ እሳቷ የተባለ በተለምዶ ስትጠራ ዛሬ ድረስ በመትታወቀበት ዩዲት ጉዲት በሚለው ስሟ ነው። ወደ ሹዋ ሸሽቶ የመጣው አንበሳው ደግሞ ወደ ሹዋ በመጣ ጊዜ የሹዋ ህዝብ በደስታ ተቀበለው ከህፃንነት ወደ አዋቂነትም ተሻገረ። የሹዋ ህዝብ በደስታ እንደተቀበለው ዩዲት በሰማች ጊዜ ከነገሰች ከብዙ አመት በኋላ ብዙ ሰራዊት ሰብስባ ወደ ሹዋ ላከች። ወጣቱ አንበሳው ደግሞ የመንዝን ባላገር ይዞ ዩዲትን ጦር በጽናት ተዋክቶ መለሰው። ከዚህ በኋላ ራሷ ዩዲት የቀረውን ጦር ሰብስባ ራሷ እየመራች ወደ ሹዋ ተጓዘች። አንበሳው ደግሞ ዩዲትን መምጣት በሰማ ጊዜ ከመንዝ ወደ መራቤቴ በሽሽት መልክ ሄደ። ዩዲትም እስከመራቤቴ ለመከታተል ሞክራ ያለ ያህያ ፈጅና የይባ መንገድ ገደላ ገደልነቱ ስላስቸግራት በዚህም ላይ አንበሳው ደምን በእጅጉ የሚረዳውና የሚያግዘው የሹዋ ህዝብ በደንብ የሚያውቀውን ሀገር ላይ በደፈጣም ፊት ለፊትም እየተዋጋና አደጋ ያደረሰ አስቸግራት ይህንን ከያቅጣጫ የሚሰነዘርባትን ጥቃት ለመከላከል ጦሯን ወደ ተበታተነ አቅጣጫ ማዝመት እንደማያዋጣ ስለተረዳች ሐሳቧን ደውጣ ከሹዋ ወደ አክሱም ወገኖቿን ይዛ የመልስ ጉዞ አደረገች። አክሱምን በሰላም ደረሰች። ከዚህ ጉዞ በኋላ በአክሱም ተጨማሪ 17 ዓመታትን ገዝታ በድምሩ ለ40 ዓመት የአክሱምን ግዛት በበላይነት አስተዳድራ ሞተች። በዚህም መሰረት ከ842 እስከ 882 ዓመተ ምህረት ድረስ ዩዲት ጉዲት የአክሱም ንግስት ነበረች ማለት ነው። በ40 ዓመት የመግዛት ዘመኗ በ400 ዓመት እንኳን የመልሶ ግንባታ ቢደረግበት
የቀድሞ ይዘቱና ቅርጹን ሙሉ ለሙሉ ሊዝ የማይችለውን ውድመት ፈጽማለች። የወዲት ጉዲት ሞት አንበሳው ደሜ በሰማ ጊዜ ከተከታዮቹ ጋር ከሸዋ ተነስቶ ወደ አክሱም ሄደ። የትግሬ ህዝብን በደስታ ተቀበለውና በአባቶቹ ዙፋን መልሶ አስቀመጠው። እናም የቀድሞ ንጉሰ ነገስትነቱ እንደጸና በአክሱም ቤተ መንግስት ሆኖ ለ20 ዓመታት ኢትዮጵያን አስተዳደረ። ከ20 ዓመት የግዛት ዘመኑ በኋላ ንጉስ አንበሳው ደም ሲሞት ልጁ ድልናወድ ነገሰ። ንጉስ ድልናወድም የአክሱም የመጨረሻው ንጉስ ሆነ። ንጉስ ድልናወድ በአባቱ ተተክቶ የአክሱምን የንጉሰ ነገስትነት ስልጣን ይዞ ከ902 ዓመተ ምህረት እስከ 912 ዓመተ ምህረት ለ10 ዓመት ያህል ኢትዮጵያን ማስተዳደር ቢችልም በዮዲት ጊዜ የተቀሰቀሰው የሰሜንና የላስታ ህዝብ በየጊዜው እየተነሳ በማመጽ አላስገዛ ብሎ ሲያስጨንቀው ነው 10 ዓመቱን ባልተደላደለ ሁኔታ ያሳለፈው። በመጨረሻም ምራ ተክለ ሃይማኖት የተባለው የድልናወድ የራሱ የጦር አበጋዝ የነበረው የላስታ ተወላጅ ድልናወድን ወጋው። አሁንም ንጉስ ድልናወድ የመከላከል አቅም ስላጣ እንደ አባቱ እንደ አንበሳው ደም ከአክሱም ወደ ሸዋ ሸሸ። የመጨረሻው የአክሱም ንጉስም እሱ እንደሆነ ቀረ።